ይህ ከኦስሎ ድምፅ ራዲዮ ጋር በመተባበር የሚሰራጨው የኢትዮ ኖርዌይ ራዲዮ ነው። የኢትዮ ኖርዌይ ራዲዮ በኤፍኤም 99.3 እና በዳብ ፕላስ ዘወትር እሁድ በቀጥታ ከ21 ሰዓት ጀምሮ ይሰራጫል። እንዲሁም በድህረ ገጻችን www.etnk.co ወይም voiceofoslo.com ይሰራጫል። መልካም ቆይታ ይሁንላችሁ። ጤና ይስጥልን አድማጮቻችን። ይህ የኢትዮ ኖርዌይ ራዲዮ ሳምንታዊ ፕሮግራማችን ነው። ዛሬ ማርች 13 2016 ፕሮግራማችን እንደሚከተለው ይሆናል። የዚህ ሳምንት ፕሮግራም አራት ክፍሎች ይኖሩታል። የመጀመሪያው እንደተለመደው አጫጭር ዜናዎች ይኖሩናል። ዜናዎቻችን የሚያካትቱት በተለይ ኖርዌይ ላይ ምን ተደረገ፣ በተለይ በኢትዮጵያውያን ማህበረሰብ አካባቢ የሚለውንና ዓለም አቀፍ ዜናዎችን ዋና ዋና ዜናዎችን ኢትዮጵያን በተመለከተ ይዳስሳሉ አንዳንድ ነገሮች። ከዛም በመቀጠል አንዳንድ ወቅታዊ ሁኔታዎችና ለየት ያሉ ፕሮግራሞች ከተለያዩ ድህረ ገጾች የተወሰዱ ማብራሪያዎች ወይም መልእክቶች ይኖሩናል። በመሃል ሙዚቃ ጣል እናደርጋለን። ከዛም በመቀጠል ሁለት ቃለ መጠይቆች ይቀርባሉ። አንደኛው ቃለ መጠይቅ በአሁኑ ሰዓት እጅግ በጣም አሳዛኝ አሰቃቂ ረሃብ ኢትዮጵያ ውስጥ መከሰቱ ይታወቃል እና ይሄን አሰቃቂ እና አሳዛኝ ረሃብ አስመልክቶ ኢትዮጵያውያን በኖርዌይ ወይ የኢትዮጵያ ማህበረሰብ በኖርዌይ የኢትዮጵያ ኮሚኒቲ በኖርዌይ ምን እያሰበ እንደሆነ ምን እየሰራ እንደሆነ ከማህበሩ ሊቀመንበር ከወይዘሮ ዙፋን አማረ ጋር ያደረግነው ቃለ ምልልስ ይቀርባል። ሁለተኛው ቃለ ምልልስ እንደዚሁ በቅርብ ቀን የተቋቋመ የኢትዮጵያ ርትዕ ፍትህ ካውንስል የሚባል ድርጅት አለ። ከድርጅቱ ካቋቋሙት ውስጥ አንዷ የሆኑት ወይዘሮ ሷሶው ጆንሰን በዚህ በኖርዌይ ሀገር ኦስሎ ከተማ ስለሚኖሩ ድርጅቱ ለምን አስፈለገ? ለምን ተቋቋመ? እንዴት ተቋቋመ? ወደፊት ምን ይሰራል? የሚለውን እንደዚሁ ቃለ መጠየቅ አድርገናል። እንግዲህ መልካም ቆይታ እንመኝላችኋለን። የማስተናግዳችሁ ሽፈራው አበበ ነኝ። ዋይ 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 ሲሉ ረሃብን ጉንፋን ሲስሉ ያዘንኩኝ ባይናች መላድርግ አለፍኳቸው ትቼ ዋይ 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 ሲሉ የረሃብን ጉንፋን ሲስሉ Way mama way papa love you ode baba achana kanchin katache miso yem largache sayacho ayne aftido teraye liberan gido tabra karaka bulbate miladir wadenne በረሃብ ስቃይ ቸነፈር ግማሹ ጎኔ ትቸገር ክው ብሎ ደርቆ አፋቸው የእግዜር ውሃ ሲጠማቸው ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለኳቸው ትቼ ዋይ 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 ሲሉ የረሃብን ጉንፋን በዱራንዳ የፈሰሱ ለቅማዳም ያልደረሱ ሁሉም ሕፃን ልጆች ናቸው ምንስቶኜ ምናርጋቸው
ታምር ነው የአምላክ ሥራ መቼ አልቃል ብናራ አንዱን ጎርፍ አጥለቆት ሌላው ያልቃል በድቆት በዚች ከንቱ ድልል ዓለም መቼም ጠገብ የሚለለም የተገኘውን እንስጣቸው ቸርነቱን አንንሳቸው ዋይ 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 ሲሉ የረሃብን ጉንፋን ሲስሩ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ብቼ ዋይ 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 ሲሉ የረሃብን ጉንፋን ሲስሩ እያዘንኩኝ ባይኔ ይብላኝልኝ ለናታቸው አዝንኩኝ ላባታቸው ከህፃን ጋር ተንገላተው የሚሄዱት ነገራተው እንድር ሰማይ ሆነባቸው ሰማይ ጥላ ነፈጋቸው በርሃብ ስቃይ ተጨነቁ ተሰደው አገር ለቀቁ ሳር ቅጠሉ ደርቆባቸው እምቧያሉ ከብቶቻቸው ተበታትነው በያለበት ወድቀው ቀሩ እንደ ዘበት ዋይ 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 ሲሉ የረሃብን ጉንፋን ሲስሩ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ብቼ ዋይ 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 ሲሉ የረሃብን ጉንፋን ሲስሩ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ብቼ ዋይ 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 ሲሉ የረሃብን ጉንፋን ሲስሩ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ብቼ ዋይ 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 ሲሉ የረሃብን ጉንፋን ሲስሩ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ የኢትዮጵያ ስደተኞች ማህበር በኖርዌይ ሰላማዊ ሰልፍ ጥሪ አደረገ። 9 ኢትዮጵያውያን ስደተኞች ከአሜሪካ ወደ ኢትዮጵያ ተባረሩ የሚሉትንና ሌሎችን ዜናዎችን ይዘንላችሁ ቀርበናል። ተነስተልኝ ሽፈራው አበበ ነኝ። ይህ የኢትዮ ኖርዌይ ቲቪ እና ሬዲዮ ሳምንታዊ ዜና ዘገባ ነው። ዝርዝሩ እንደሚከተለው ይቀርባል። የኢትዮጵያ ስደተኞች ማህበር በኖርዌይ ታላቅ ሰላማዊ ሰልፍ ጠራ። የኖርዌይ መንግስት ከኢትዮጵያ መንግስት ጋር ባደረገው ስምምነት መሰረት 800 ኢትዮጵያውያን ስደተኞችን ያለ ፍላጎታቸው ለመመለስ መወሰኑን አስታውቋል። የስደተኞች ማህበር ውሳኔውን በመቃወም ሰላማዊ ሰልፍ ጠርቷል። ሰላማዊ ሰልፉ በበርገንና ኦስሎ ከተሞች ይካሄዳል። በኦስሎ ከተማ ማርች 15 ከ13 ሰዓት እስከ 15:00 ይካሄዳል። በሰላማዊ ሰልፉ ላይ ትውልደ ኢትዮጵያውያንና ኖርዌጂያን እንዲሳተፉ ተጋብዘዋል። በኦስሎ የሚካሄደው ሰላማዊ ሰልፍ ከኖርዌይ ፓርላማ ፊት ለፊት ነው። ሰላማዊ ሰልፉን ክራንግ ስቶርጌ 13:00 ላይ ይጀምራል። በበርገን የሚካሄደው ሰላማዊ ሰልፍ ማርች 15 2016 ከብሎስታይን 12:00 ላይ ይጀምራል። የሰላማዊ ሰልፉ ጥሪው በማህበራዊ ድረገጾችና በኔትወርኮች በሰፊው ተሰራጭቷል። በተመሳሳይ ዜና የኢትዮጵያ መንግስት 9 ኢትዮጵያ ስደተኞችን እቀበላለሁ በማለቱ የአሜሪካ መንግስት ወደ ኢትዮጵያ መልሷቸዋል። ከተለያዩ ሀገራት አሜሪካ ገብተው የስደት ማመልከቻ ያስገቡ 9 ኢትዮጵያውያን ህዋት ተረክቦ ወደ አገር ቤት እንደወሰዳቸው ታወቀ። አንዱ ራሱን ለማጥፋት ሞክሮ ነበር። ወደ ኢትዮጵያ ቢሄድም የጤና ሁኔታ አልታወቀም። ድርጊቱን አስመልክቶ አቶ ኦባንግ ሜቶ
ከህወሓት ተግባር በላይ በራሳችን አዝኛለሁ ሲሉ ወጣቶቹን ለማዳን ያደረጉትን ጥረት መረጃው ዘግይቶ ስለደረሳቸው አለመሳካቱን አመለከቱ። አሜሪካ ለመድረስ እስከ 14 ወራት ፈጅቶባቸዋል። በብራዚል በኮሎምቢያ ጫካ አቋርጠው በፓናማ ወንዝ ተሻግረው በሜክሲኮ አድርገው በአጠቃላይ እስከ 16 የሚደርሱ አገራትን አልፈው በተለያዩ መንገዶች አሜሪካ ደርሰው ጥገኝነት የጠየቁት ወገኖች ህጉ ከሚፈቅደው ውጭ ከስድስት ወር በላይ በፍሎሪዳ ጠቅላይ ግዛት ሚያሚ እስር ቤት መቆየታቸውን ላቶ ኦባንክ በ11ኛው ሰዓት ላይ የላኩት የድረሱልኝ ደብዳቤ ያስረዳል። መረጃው እንደሚያመለክተው ከተለያዩ የኢትዮጵያ ክፍል የመጡት ወገኖች በፍሎሪዳ እስር ቤት ከአንድ ወር እስከ አመት ተኩል ድረስ በእስር ቆይተዋል። አቶ ግርማ ብሩ የሚመሩት የህወሓት በአሜሪካ ቢሮ ስደተኞቹ ቢመለሱ ምንም አይሆኑም፣ ምንም አይደርስባቸውም፣ ሰላማዊ ኑሮ መኖር ይችላሉ ወዘተ በማለት በጻፈው ደብዳቤ አዘጋጅቶ በሰጠው የመጓጓዣ ሰነድ አማካኝነት ወጣቶቹ ተላልፈው ሊሰጡ ችለዋል። ህወሓት በኤርትራዊነት መታወቂያ የራሱን ወገኖች ለስደት በምዕራባውያን ሀገራት እየላከ ኢትዮጵያውያን ሲያሰልል በባህርና በበረሃ ተንገላተው አሜሪካ የገቡትን ምስኪን ዜጎች ላይ የወሰደው እርምጃ ዲያስፖራውን የመበቀያ አንዱ አካል ነው ተብሏል ሲል ጎልጎል ዘግቧል። ዘገባው የወጣው በያዝነው ሳምንት ነው። በሱርማ ብሔረሰብ ላይ አሰቃቂ እርምጃ እየተወሰደ ነው። የሱርማ ብሔረሰብ አባላት የሆኑት ወጣቶችን የአንዱን እጅ ከሌላው አንገት ጋር በማሰር የኢትዮጵያ መንግስት ወታደሮች በመኪና ጭነው ሲያጓጉዟቸው የሚያሳይ ፎቶ ይፋ ሆኗል። ፎቶግራፉ በማህበራዊ ሚዲያዎች በስፋት እየተሰራጨ ይገኛል። ድርጊቱ በርካታ የሰብአዊ መብት ተሟጋቾችን አሳዝኗል። ጉዳዩን ለዓለም ህብረተሰብ ለማሳወቅ በዋሽንግተን ዲሲ ሰላማዊ ሰልፍ ተጠርቷል። የሱርማ ብሔረሰብ አነስተኛ ቁጥር ካላቸው የኢትዮጵያ ብሔረሰቦች ውስጥ አንዱ ነው። የሱርማ ብሔረሰብ በእንስሳት እርባታ ላይ ባተኮረ እርሻ ይተዳደራሉ። ጠቅላይ ሚኒስትር ኃይለ ማርያም ያልተለመደ ንግግር አደረጉ። ብአዴን ስለ አማራ መጠየቅ ጀመረ። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ያልተለመደ ንግግር ያደረጉት ለኢትዮጵያ ፓርላማ ነው። በኢትዮጵያ ውስጥ ለተከሰተው ችግር ተጠያቂው እኛው ነን፣ የመንግስት ችግር ነው ብለዋል። ከዚህ በፊት ከሚሰጡት መግለጫ ጋር የሚጣጣም አይደለም። ኢትዮጵያ ውስጥ ለተከሰተው ያለመረጋጋት የተቃዋሚዎችና የኤርትራ መንግስት ያመጣው ችግር ነው ይላሉ። በተደጋጋሚ ሲኮንኑ መቆየታቸው ይታወቃል። ጉዳዩ በርካታ አድማጮችን አስደምሟል። እንዳስተያየት ሰጪዎች ከሆነ ችግሩን አቅጣጫ በማስቀየር ሀቁን በመደበቅ የሚሞከረው ተደጋጋሚ ገለጻ ውጤቱ ጊዜ ማባከን ብቻ ሆኖባቸዋል። የኢትዮጵያ ሕዝብ የችግሩን ምንጭ አብጠርጥሮ ያውቀዋል። ይኸውም የራሱ የመንግስት አምባገነናዊ አሰራር ነው ብለዋል። ይሁን እንጂ በቦታው ስፋቱም ሆነ በህዝብ ብዛት ከፍተኛ ቁጥር የያዘውን የወልቃይትን የማንነት ጥያቄ ወደ ጎን በመተው የቅማንትን የወረዳነት ጥያቄ ለማጉላት ሞክረዋል። ንግግሩ ቲፒኤልኤፍ አማራውን በተለያየ ዘዴዎች ለማዳከም ከሚጠቀምባቸው ዘዴዎች ጋር ይስማማል። በሌላ በኩል አዲስ ክስተት ሊባል በሚችል መንገድ የብአዴን አባላት በግልጽ ስለ አማራ መጠየቅ ጀምረዋል። አማራ ከተለያዩ ክልሎች እንዲወጣ መደረጉንና የወልቃይት ጉዳይ እልባት አለማግኘቱን የሚሉት ከጥያቄዎቹ ጥቂቶቹ ናቸው። ከዚህ በፊት ከጉራ ፋርዳ ከቤንሻንጉል ክልል በብዙ ሺህ የሚቆጠሩ የአማርኛ ተናጋሪዎች በግፍ ሲባረሩ ብአዴን ከኢህአዴግ እየተለየ መልስ አልሰጠም ነበር።
የኢትዮጵያ ኮሚኒቲ በኖርዌይ ለረሃብ አደጋ የተጋለጡትን ኢትዮጵያን ለመርዳት ገንዘብ እያሰባሰበ ነው። የኢትዮጵያን ማህበር በኖርዌይ በረሃብና በድርቅ የተጎዱ ወገኖቻችንን ለመርዳት የገንዘብ አሰባሳቢ ግብረ ኃይል አቋቁሟል። በወገኖቻችን ላይ እየደረሰ ያለው ዘርፈ ብዙ ችግርና መከራ መገለጫ ቋንቋ የለውም። ወገኖቻችን እንደ ቀጠል እየረገፉ ባሉበት በአሁኑ ወቅት እንደ ኢትዮጵያዊና ትውልደ ኢትዮጵያዊ የቻልነው ሁሉ ልናደርግላቸው የሚገባን ወሳኝ ወቅት ዛሬ ነው። ስለሆነም ማህበረሰባችንን በማሰባሰብ የበኩላችንን ድጋፍ ለማድረግ ባዘጋጀነው የገንዘብ ማሰባሰቢያ ዝግጅት ላይ እንዲገኙልን በአክብሮት ጋብዘንዎታል ሲሉ የማህበሩ ሊቀመንበር ዙፋን አማረ አስታወቁ። የገንዘብ ማሰባሰቢያ ትኬቶችም እየተሰራጩ መሆኑን ተገልጿል። ማርች 26 ለዚሁ ተግባር ህዝባዊ ጥሪ ተደርጓል። ማርች 26 2016 የሚካሄደው ገንዘብ ማሰባሰብ ህዝባዊ ጥሪ በፔ ሆቴል ግሬንሰን 19 ኦስሎ ነው። ህዝባዊ ስብሰባው ከቀኑ 15 ሰዓት 00 እንደሚጀምር ተገልጿል። በተጨማሪ በባንክ ቁጥር 1503431342 እርዳታው መለገስ እንደሚቻል ተብራርቷል። የእርዳታ ጥሪው በማህበራዊ ሚዲያዎችና በኔትወርኮች እየተሰራጨ ነው። ማርች 8 ዓለም አቀፍ የሴቶች ቀን ተከበረ። በኦስሎ ከተማ በብዙ ሺዎች የሚቆጠሩ ህዝብ በተገኙበት ማርች 8 ዓለም አቀፍ በዓል ተከበረ። በዝግጅቱ የሶሪያ ችግርና መፍትሄው ላይ ንግግር ተደርጓል። በተጨማሪ በሌሎች ዓለም አቀፍ ጉዳዮች ላይ ገለጻ ተደርጓል። ከተለያዩ ድርጅቶች የተውጣጡ ኢትዮጵያውያን ሴቶች በዝግጅቱ ተሳትፈዋል። በተጨማሪ ኢትዮጵያውያን ሴቶች በኢትዮጵያ ኮሚኒቲ በመሰባሰብ በዓሉን አክብረዋል። በዚህ ወቅት በኖርዌይ አገር ስለሚገኙ ኢትዮጵያውያን ስደተኞች ውይይት ተካሂዷል። በተለይ የኖርዌይ መንግስትና የኢትዮጵያ መንግስት ስደተኞችን አስመልክቶ ስለደረሱበት ስምምነት ልዩ ትኩረት በመስጠት ውይይት ተደርጓል። በአድዋ ድል ወቅት ከፍተኛ ሚና የተጫወቱት እትጌ ጣይቱ ለሴቶች ያላቸው ምሳሌነት በውይይት ላይ ተብራርቷል። ሴቶች የራሳቸውንና የማህበረሰቡን ችግር ለመፍታት በትብብር መስራት እንደሚገባቸው ተገልጿል። ፕሮፌሰር መስፍን ወልደማርያም ጥሪ አቀረቡ። እስር ቤቶችን ሁሉ ዝጉ፣ የዘጋችሁትን አንደበት ሁሉ ልቀቁ፣ ያፈናችሁትን አእምሮ ሁሉ ለነጻነት አብቁት፣ ጭካኔን በራራሄ፣ ጉልበትን በእውቀት፣ ዱላን በክርክር፣ ቁጣን በፍትሐዊነት እየለወጣችሁና እያበረዳችሁ ከኢትዮጵያ ህዝብ ጋር ታረቁ። በተለይ ከኢትዮጵያ ወጣት ጋር ልብ ለልብ ተገናኙ። ነገ የወጣቱ ነው። አይተናል አንበሶች ነን የሚሉ ቀሚስ ለብሰው ሲሸሹ። አይተናል አለኛ ማን አለ እያሉ ሲወጠሩ የነበሩ እንዳይጥ በጓሮ ተደብቀው የሙጥኝ ሲሉ። አይተናል ጀግኖች ነን ብለው ሲያቀራሩ የነበሩ በየፈረንጅ አገሩ አንገታቸውን አቀርቅረው ትህትና ሲማሩ። አይተናል የዘረፉትን ሁሉ ሳይበሉ ሳያጌጡበት ሲቸገሩ። ሌላ ዙር ግፍ ቂምን እየወለደ ቂም በቀልን እየወለደ በቀል አዲስ ግፍን የሚወልድበት ሁኔታ ሲፈጠር ለማየት አንፈልግም። በቃን ግፍ፣ በቃን ቂምና በቀል፣ በቃን እየተዋረዱ የሚያዋርዱንን ማየት፣ በቃን መንፈሳዊና ወኔ በሌላቸው ጉልበተኞች መነዳት፣ በቃን ጠመንጃቸውን ሲነጠቁ አይጥ የሚሆኑ አሻንጉሊቶችን፣ በቃን በድሃ ጉልበት ጉልበተኞች፣ በዳ ሀብት ሀብታሞች መስለው የሚታዩ ሁለና ቢሶች መሸከም፣ በቃን። እስቲ እኛ ደካሞቹ ሰዎች እንሁን፣ እስቲ እናንተም ጉልበተኞቹ ሰዎች ሁኑልን፣ እንደ ሰዎች በሰላም እንድንነጋገር ድፍረቱን መንፈሳዊ ወኔውን ከቅን መንፈስ ጋር እንዲሰጠን እግዚአብሔርን እንለምነው። ክፋትን እንሻረው፣
ነብዩ ኢሳይያስ እንዳለው ለክፎች ሰላም ይላቸው ይላል እግዚአብሔር ሲሉ ፕሮፌሰር መስፍን ጥሪ አቀረቡ። ጥሪውን ያቀረቡት ማርች 11/2016 ነው። ጥሪው በተለያዩ ድህረ ገጾች ማህበራዊ ሚዲያዎች በመሰራጨት ላይ ይገኛል። የካንሰር ተመራማሪው የንጉሱን ሽልማት አሸነፉ። የኦስሎ ዩኒቨርሲቲ ፕሮፌሰር ሸትል ታስከን የንጉስ ኦላቭን የ2016 የካንሰር ምርምር ሽልማት አሸነፉ። ሽልማቱም 1 ሚሊዮን ኖርዌጂያን ክሮነር ነው። ንጉስ ሃርላንድ በካንሰር ማህበረሰብ ስም ሽልማቱን በመጪው ሰኔ ለአሸናፊው ይሰጣሉ። ፕሮፌሰር ሸትል ታስከን የባዮቴክኖሎጂና ሞለኪውላር ባዮሎጂ ማዕከል ዳይሬክተር ናቸው። ግኝቱ በዋናነት ሰውነት በሽታውን ለመከላከል የሚጠቀምበትን ዘዴ ለመረዳት አግዟል። ውጤቱም የሚቀጥለውን የኢሚዩን ቴራፒ ለማሳደግ ያግዛል። ፕሮፌሰሩ በሽልማቱ መደሰታቸውን ገልጸዋል። ዜናው የተወሰደው foshkening.no ከተባለው የኖሮጃን የምርምር ድረ ገጽ ነው። ማርች 9/2016 ከታተመው አርቲክል ነው። ሁሉም ስራዎች በቅንጅት እንደ አንድ ሊተገበሩ ይገባል ሲል የተባበሩት መንግስታት የሶሻልና ኢኮኖሚ ካውንስል አስታወቀ። የተባበሩት መንግስታት ቀውሶችን በፍጥነትና ውጤታማ በሆነ ዘዴ ለመፍታት ይገባል። ካተገባበርና እርዳታ ጋር የተገናኙ ችግሮችን ዘላቂ በሆነ መንገድ መፍታት ያስፈልጋል። በ2014 በተደረገው የዘላቂ ልማት ፕሮግራም መሰረት ውይይት በተለያዩ አሰራሮች መካከለ ያለውን ዝምድና መጠቀም፣ የልገሳ ተሞክሮች፣ የመንግስት መዋቅር እና የድርጅቶች አወቃቀር በመጠቀም ዘላቂ ልማቱን ለማገዝ ወስኗል። የመጀመሪያው እርምጃ ከአባል አገሮች ጋር ስምምነት ላይ መድረስ ነው። ሁለተኛው ወሳኝ እርምጃ ደግሞ የአገሮች የእድገት አቅጣጫ የ2014 ዘላቂ ልማት እቅድ ጋር ተያያዥነትና ዓለም አቀፋዊነት ያለው መሆኑን የሚያረጋግጥ ነው ሲሉ የካውንስሉ ምክትል ፕሬዝዳንት ሄክቶር አልጀንድሮ ፓልማ አስታወቁ። መካከለኛ ገቢ ያላቸውና ታዳጊ ሀገሮች ልማታቸውን ከሰብአዊ መብት ጥበቃ፣ ሰላምና ሴኩሪቲ ጋር ሊያዛምዱት ይገባል። ድሃዎች ለአደጋዎች የበለጠ የተጋለጡ ናቸው። አብዛኞቹ ድሃዎች የሚኖሩት ግጭት በሚበዛባቸው ሀገሮች ነው። ሰላምን፣ እድገትን እና ሰማይ በብትን መነጠል አይቻልም ሲሉ የዩናይትድ ኪንግደሙ ባውነስ ቬርማ ተናግረዋል። የተባበሩት መንግስታት ግጭትን የመከላከል የመፍታትንና ከግጭት የማገገም ዘዴ ሊቀይስ ይገባል። ሾርት ተርሚዝም ወይም ያጭር እይታ ወይም ቁንጽልነት ሊቆም ይገባል። ዘላቂ ሰላምና ዘላቂ እድገት ላይ ትኩረት ማድረግ ያስፈልጋል ሲሉ የመስክ ድጋፍ ባለሙያ የነበሩት አማራ ሀቅ አብራርተዋል። ዜናው የተወሰደው የተባበሩት መንግስታት የሶሻልና ኢኮኖሚ ክፍል አመታዊ ስብሰባ ላይ ማጠቃለያ ሪፖርት ላይ ነው። ተመልካቾቻችን እና አድማጮቻችን ለዚህ ሳምንት የነበሩን ዜናዎች እነኚህ ነበሩ። በሚቀጥለው ሳምንት በሌላ ዜና እስከምንገናኝ መልካም why silo rehaben gunfan si silo ya sel kun danya che malad galf kwacho tche why silo rehaben gunfan si silo ya sel kun danya che malad galf kwacho tche astelin tamerkachochachin ahon yemnigenyo beethio በኖርዌ የኢትዮጵያ ኮሚኒቲ ሊቀመንበር ወይዘሮ ዙፋና ማረጋ ነው። የኢትዮጵያን ረሃብ በሚመለከት ከርሳቸው ጋር ቆይታ እናደርጋለን። መልካም ጊዜ።
ወይዘሮ ሱፋና ማረ በኖርዌይ የኢትዮጵያ ኮሚኒቲ ሊቀመንበር ይሄን እድል ስለሰጡን በቅድሚያ እናመሰግናለን። እኔም ይሄ የሀገራችን የሚደርሰው በወገኖቻችን ላይ የሚደርሰው የረሃብ የእርዛት ጉዳይ ግድ ብሏችሁ ከኛ መረጃ ለመጠየቅና በምን አይነት ሁኔታ እንዳለ ለማወቅ ጠይቁን ስለመጣችሁኝ በጣም አመሰግናለሁ። ይህንን እድል ስለሰጣችሁን። ኢትዮጵያ ውስጥ ያለውን ረሃብ እንዴት ይመለከቱታል? በእውነቱ እንግዲህ ኢትዮጵያ ህዝባችን ረጅም ዓመት በችግር ውስጥ በስቃይ ውስጥ ነው ያለው። ረሃብ አንደኛ መገለጫችን ሆኗል። በተለይ ደግሞ በአሁን ጊዜ ያለውን ረሃብ ስናይ በኢትዮጵያ ደርሶ ከሚያቀው ረሃብ በበለጠ የገዘፈ ረሃብ ነው አሁን ያለው። እንደምንሰማው ከሆነ እስከ 20 ሚሊዮን የሚጠጋ ህዝብ በዚህ ችግር ሰለባ ሆኗል። ይሄ ማለት ደግሞ ህዝባችን 100 ሚሊዮን ይገመታል ነው የሚባለው። ኢትዮጵያ ህዝብ አንባጠቃላይ በረሃብ የተጎዳው ደግሞ ወደ 20 ሚሊዮን ይሆናል ነው የሚባለው። ይሄ ደግሞ ማለት ከአምስት ሰው ውስጥ አንድ ሰው በረሃብ ተጠቅቷል ማለት ነው። እና ይሄ እንግዲህ የችግሩ ምን ያህል የገዘፈ እንደሆነ ያሳየናል ማለት ነው። እና ወገናችን በትልቅ ችግር ውስጥ ነው ያለ። አብዛኛው ህዝባችን ትልቅ ችግር ውስጥ ነው ያለው ማለት ነው። አሁን የኢትዮጵያ ኮሚኒቲ ይሄን ረሃብ ለመታደግ የገንዘብ ማሰባሰብ ስራ እንደጀመረ ሰምተናል። እና ኮሚኒቲው እንዴት ተነሳሳ? የህዝቡ ተቀባይነት ምን ያህል ነው? በእውነቱ እንግዲህ እኛ በዚህ በምንኖርበት አገር ውስጥ በስደት ብንኖርም በአካል እዚህ አውሮፓ ውስጥ ወይም ከኢትዮጵያ ውጭ ብንሆንም በመንፈስ ግን አገራችን ውስጥ ነው ያለ ነው። የቀን ተቀን ኑሯችን በሙሉ ስለ አገራችን ነው። የሀገራችን እያንዳንዷ ኮሽ የምትል ዜና ሁሉ ግድ ይለናል፣ እንከታተላለን። ስለዚህ ወገኖቻችን ተራቡ ሲባል እኛ ተራብን ማለት ነው። እኛ በተግባር እዚህ በተደላደለ ኑሮ ውስጥ በተመቻቸ ኑሮ ውስጥ ብንኖረው የወገኖቻችን መራብ ግን ግድ ይለናል። ምንም ቢሆን የማንነታችን መገለጫ ነው። እና የአንድ ወገናችን የአንድ የህዝባችን በዚህ ችግር ውስጥ መሆን እኛን እንቅልፍ አይሰጠንም። እንቅልፍ ስለማይሰጠን ይሄንን ዜና ከሰማንበት ጊዜ ጀምሮ እንዴት ነው የምናደርገው? ህዝባችንን እንዴት ነው የምንደርሰው? በሚል ብዙ ውይይቶች እናካሄድ ነበረ። ለዚህ ደግሞ መነሻ የሆነው ነገር ምንድን ነው? በዚህ ጉዳይ ላይ እኛ ብቻ ሳንሆን በተለይ ደግሞ የአዲስ ቃል ኪዳን ታቦት የፈውስ አገልግሎት ሊቀመንበር ወይዘሮ ሰዋሰው ዮሐንሰን በዚህ ጉዳይ ላይ በጣም ግድ ብሏቸው ኢኒሼቲቭን ወስደው በራሳቸው ይሰሩ ነበር። በራሳቸው ለመስራት ማለት ነው። በራሳቸው ይሄ እንግዲህ ከአንድ ከእምነት ተቋም ከአንድ እንዴት ነው ለተራበ ከሚደርስ ለታረዘ ከሚደርስ ተቋም የሚጠበቅ ነገር ነው። እና ይሄ ነገር ግድ ብሏቸው መጀመሪያ ኢኒሼቲቭን ወስደው በራሳቸው ይሰሩበት ነበረ። እኛም ደግሞ እንደ ኢትዮጵያ ኮሚኒቲ ለዚህ ህዝብ እንዴት ነው የምንደርሰው እያልን ለብቻችን ዲስከስ እናደርግ ነበረ። በዚህ ጉዳይ ላይ እንወያይበት ነበር። እና ይሄ ወይዘሮ ሰዋሰው የሄዱበትን ደረጃ ስናይ ቀጥታ ኮንታክት እሳቸውን አነጋገርናቸው። ካነጋገርን በኋላ ከአዲስ ቃል ኪዳን ታቦት የፈውስ አገልግሎት ጋር በመሆን ነው ይህንን ስራ የጀመርነው። እሺ፣ በድጋሚ በጣም እናመሰግናለን። አሁን ምን ደረጃ ላይ ነው ያለው የገንዘብ አሰባሰቡ? አሰራራችሁስ ምን ይመስላል? እንግዲህ ይህንን ነገር እንደሰማን ቅድምም እንዳልኳችሁ እረፍት አጣን፣ እንቅልፍ አጣን። ወገናችን እየተራበ ነው ያለው። በተለይ ደግሞ ህፃናትና ሴቶች ናቸው የተጎዱት። ከአካባቢያቸው ከረጅም ቦታ እየራቁ ወደ ከተማ ነው እየመጡ ያሉት። ስለዚህ
የነኚህ ህዝቦቻችንን መድረስ ግዴታ ነው በሚል ነገር ነው የተነሳነው እና ከዚህ በመነሳት መጀመሪያ ላይ እንዴት ነው ገንዘብ አሰባስበን ልንደርሳችሁ የምንችለው? ምንድን ነው ማድረግ የምንችለው? መድኃኒት ነው መላክ የምንችለው? አልባሳት ነው መላክ የምንችለው? ወይስ እንደው በተቻለ አፋጣኝ ጎርሰው የሚያድሩት ነገር ነው መላክ የምንችለው የሚለውን ነገር ነው መጀመሪያ እንትን ያለው እና በዚህ የተነሳ ለሁሉም ነገር መድኃኒትም ለመግዛት ይሁን ለሌላም ነገር ቢሆን ገንዘብ ነው ዋናው ምንጭ። ስለዚህ ገንዘብ እንዴት ነው የምናሰባስበው በሚለው ነገር ላይ ያው አንድ ዝግጅት አድርገን ገንዘብ ማግኘት እንዳለብን ወሰንን። ከዚህ የተነሳ ያው እንደ ኮሚቴ አንድ ግብረ ኃይል አቋቋምን። ያ ግብረ ኃይል የሃይማኖት ተቋማትን ያካትታል፣ የእምነት ተቋማትን ያካትታል፣ በዚህ ሲቪክ ማህበራትን፣ በዚህ በተለይ ደግሞ በኦስሎ አካባቢ የሚንቀሳቀሱ ሲቪክ ማህበራትን ያካትታል እና ኮሚኒቲውን ነኝን ሁሉ በማሰባሰብ አንድ ኮሚቴ አንድ ግብረ ኃይል ነው ያቋቋመው። በዛ ግብረ ኃይል የተነሳ ህዝባችንን መድረስ አለብን። ህዝባችንን ለመድረስ ህዝባችን የተቻለውን ነገር ለማዋጣት በግድ በእነኚህ በኩል ነው ህዝባችንን ልንደርስ የምንችለው። ስለዚህ መጀመሪያ ግብረ ኃይል ነው ያቋቋምነው። ግብረ ኃይሉ ከተቋቋመ በኋላ ማድረግ ያሰብነው ምንድነው? አንድ ትልቅ የገንዘብ ማሰባሰቢያ ዝግጅት ማዘጋጀት ነው። ያንን የገንዘብ ማሰባሰቢያ ዝግጅት ደግሞ ስናዘጋጅ ህዝባችን መግቢያ ትኬት መግዛት አለበት። ገንዘብ ነው የምንፈልገው እና ትኬቶች ነው ያዘጋጀነው። ግብረ ኃይሉ ወዲያው ፕሮግራሙን ነደፈ። ትኬቶች ማዘጋጀት አለብን። በእነኛ ትኬቶች ገንዘብ እንሰበስባለን። እንደገና የገንዘብ ማሰባሰቢያ ፕሮግራም እናዘጋጃለን። ጨረታዎች ይካሄዳሉ። ሰዎች በተቻላቸው የተቻላቸውን ነገር ይሰራሉ። ቅድም ጠቅሼዋለሁ፣ ከአዲስ ቃል ኪዳን የፈውስ አገልግሎት ጋር ስንሰራ መጀመሪያ ሳቸው ከኖርዌይ ውስጥ ካሉ እርዳታ ድርጅቶች የኖርዌጂያን የእርዳታ ድርጅቶች ጋር ኮንታክት ነበራቸው እና በዛ የተነሳ በለዚህ ጉዳይ ተቋቋመ አንድ አካውንት አለ እና መጀመሪያ ላይ የተደረገው ምንድነው በዛ አካውንት ውስጥ ሰው የተቻለውን ገንዘብ ያህል እንዲያስገባ ነው። በሌላ በኩል ደግሞ አሁን እኛ ይሄንን የገንዘብ ማሰባሰብ ዝግጅት ስናዘጋጅ ምናልባትም ሰው ለምን ራሱ ኮሚኒቲው እጁ ካለበት ኮሚኒቲው ከገባ በራሳችን የምናዘጋጀው ነገር ለምን የምናሰባስበው ነገር ለምን አይኖርም የሚሉ ጥያቄዎችም ስለመጡ ከዚህ የተነሳ በኮሚኒቲው የራሱ አካውንት አለው። በዛ አካውንት ውስጥ ሰዎች ገንዘብ ማስገባት የተቻላቸውን 1000 ሊያስገቡ ይችላሉ፣ 10000 ሊያስገቡ ይችላሉና አካውንት አለ። ለዚህ ጉዳይ ሁሌም የምንጠቀምበት ለዚህ በሰዎች ላይ በሚደርሱ ጉዳቶች፣ አደጋዎች ለምሳሌ ካሁን በፊት ሳውዲ አረቢያ ወገኖቻችን ድንገት እንዲወጡ ተደርገዋል። ብዙ ችግሮች ነበረባቸው። ያኔ ለነሱ እርዳታ ለመስጠት የተከፈተ አካውንት አለ። አሁንም ያንን የእርዳታ አካውንት ነው የምንጠቀመው። ሁሌም ለኢመርጀንሲ ለሆኑ ነገሮች የምንጠቀምበት አካውንት አለ። አሁንም በዛ አካውንት ነው የምንጠቀመው እና ሰው እዛ ፕሮግራሙ ላይ መገኘት ባይችል፣ ትኬቶቹን መግዛት ባይችል ቀጥታ ግን እዛ ባንክ አካውንት ውስጥ ገንዘብ ማስገባት ይችላል። እና በእነኚህ ሁኔታዎች ነው እንግዲህ አሁን ገንዘቡን ለማሰባሰብ ፕሮግራም ያደረግነው። በጣም እናመሰግናለን። አሁን እርዳታ ለመስጠት የሚፈልጉ ወይም መስጠት ያለባቸው ኢትዮጵያውያንና እንዲሁም ሌሎች ሀገሮች ሰዎች ኖርዌጂያኖችን ጨምሮ ከነሱ ምን ይተበቃል? የመጨረሻው ዘላቂ መፍትሄው ለረሃቡ ምንድነው ብለን አስባለሁ። እኔ በተያያዘ አንድ ጥያቄ አለኝ እዚህ ጋር። እንደሚታወቀው ረሃብ በጣም ከባድ ነገር ነው። እየተራበ ያለው ህዝብ ህፃናትንና አርጉዞችን የሚያጠቡ እናቶችን ጨምሮ የአልሚ ምግብ ችግር፣ የመድኃኒት ችግር፣ ብዙ ችግር ነው ያለው እና ጦርነት እንኳን ቢሆን አትሊስት ከረሃብ የተሻለ ነው። ጦርነት እየበላ ነው የሚዋጋው። ጦርነት ውስጥ የሚገባ ሰው በምግብ ራሱን ተቋቁሞ ነው እና ይህ ነገር በጣም ሁሉንም የሚመለከት ነው። እንደተባለው ብዙ እንቅስቃሴ ከኖርዌጂያን እንኳን ድርጅት ጋር ሆኖ ብዙ እንቅስቃሴ እያደረገ ነው።
እና የኢትዮጵያ ኮሚኒቲ ኢትዮጵያውያን በኦስሎና አካባቢ ብቻ አይደለም ያሉት በአጠቃላይ በኖርዌይ አሉ። እና ምን አይነት እንቅስቃሴ ነው ያደረገው? ለምሳሌ በስታባንክ ያሉ ሁሉ ደርሷቸው መምጣት ባይችሉ ዝግጅቱ ላይ መምጣት ባይችሉ ያንን አካውንት ቁጥሩን ኦፕን አድርጎ እንዲያውቁ ተደርጎ ሰዎች በዛ የሚችሉትን እንደተባለ 10000 5000 50 ክሮነር 100 ክሮነር ከሚችለው ያህል ሰው እንዲያስገባ ምን አይነት እንቅስቃሴ ተደርጓል? ኦኬ ከመጨረሻው ልነሳና ወደ መጀመሪያው ጥያቄ ሄዳለሁ። ይሄንን እንግዲህ ኢትዮጵያ ኮሚኒቲ ዋናው መስሪያ ቤቱ ኦስሎ ይሁን እንጂ እዚህ ኦስሎ ይሁን እንጂ ብራንቾች አሉ። በርገን ብራንች አለ፣ ስታባንገር ብራንች አለ እና በተለያዩ ቦታዎች ብራንቾች አሉ። እና የብራንቾቻችን ሰዎች ኮንታክት አድርገናል። እዛም ቦታ ትኬቶች ልከናል። እነኛ ትኬቶች ተሸጠው ያው በገንዘብ መልክ ይመጣሉ ማለት ነው። እና ሰዎች እንኳን መምጣት ባይችሉ ትኬት ገዝተው መተባበር ይችላሉ። በሁለተኛ ደረጃ የባንክ አካውንቱን አሁን በፌስቡክ ኔትወርኮች አሉ። በኔትወርክ ነው ያሰራጨ ነው። እነኛ ሰዎች ኔትወርኩም ውስጥ አሉ፣ የፌስቡክም እንትን አሉ እና በቫይበርም ነው። እና ያንን ነገር እንዳገኙ በዛ አካውንት ያስገባሉ ብለን እናስባለን። ሌሎቹ ምናልባት ልንደርሳቸው ያልቻልናቸው ሰዎች ቢኖሩ እንኳን ይሄ ነገር ይደርሳቸዋል ብለን እናስባለን። እና በዚህ መልኩ በኦስሎ ብቻ ተወስነን ሳይሆን በኖርዌይ ተቀራላ ነው ይሄን ነገር ለማድረግ ያሰብነው። አው ቀደምም እንዳልኩ ረሃብ ጊዜ አይሰጥም። አልሚ ምግቦች ያስፈልጋሉ፣ መድኃኒት ያስፈልጋሉ። ግን ለሁሉም ዋናው ቁልፉ ገንዘብ ነው። አው እና እኛም ገንዘብ ላይ ያተኮርነው ለዚህ ነው። ገንዘቡ ከሄደ በኋላ መድኃኒት ሊሆን ይችላል፣ አልሚ ምግብ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። እና ገንዘብ ላይ ተኮር ነው ለዚህ ነው። ሌላኛው ጥያቄ ምንድነው? ኢትዮጵያ ኮሚኒቲ እና የኖርዌጂያን ማህበረሰቦች በጋራ ምን ያህል ሄደውበታል የሚለው ነው። የኖርዌጂያን ድርጅቶቹ በራሳቸው የራሳቸው ፈንድሬዚንግ እየሰሩ ነው። በራሳቸው መንገድ ህዝባቸውን እንዴት እንደሚደርሱ ያቃሉ። በራሳቸው መንገድ እየሄዱበት ነው። እኛም ደግሞ ህዝባችንን እንዴት እንደርሷልን የምንለውን የራሳችንን መንገድ ነድፈን እየሰራን ያለ ነው። በመጨረሻው ግን የሁለቱም አንድ ላይ ነው ሆኖ ለህዝባችን የሚደርሰው። ምን ይጣበቃል ከህዝቡ ምንድን ነው መልእክት ያለው? ማለት እርዳታውን ለመስጠት ከሚፈልገው ህዝብ ማለት ነው። እርዳታውን የሚሰጠው ህዝብማ ግዴታው ነው። ይሄ ግዴታው ነው። በምንም ሁኔታ ቢሆን ማንም ኢትዮጵያዊ አይደለም ቤተሰብ ባይኖረው አክስት፣ አጎት፣ ዘመድ ራሱ ኢትዮጵያዊ መሆን በራሱ አንድ ኢትዮጵያዊ ተራበ ተቸገረ ሲባል ግድ ሊለው ይገባል ነው ምንለውኛ። ግድ ሊለው ይገባል። ማንነቱን ሊለውጥ አይችልም። አዎ ማንም ሰው የውዴታ ግዴታ አለበት ነው ምንለው። የውዴታ ግዴታ ማንነት ያስገድደዋል ነው ምንለው። እና ሁሉም ሰው በዚህ ጉዳይ ላይ መረባረብ አለበት ነው ምንለው። አዎ ትክክል ነው። በባህላችን አንድ ሰው ሲታመም አንድ ሰው ሲሞት ስርዓቱ እንኳን ለቅሶ ይመጣል። እና 20 ሚሊዮን ሰው የተወሰነው ሲሞት የተወሰነው ለመሞት ሲቃረ ቢያንስ ለለቅሶ ካለን ባህል አኳያ እንኳን ህብረተሰቡ መሰረት። ደግሞ ሌላው ነገር ምንድነው? እኛ ብቻ አይደለንም። ዓለም እንግዲህ ኢትዮጵያዊ አይደለም። የዓለም ህዝብ ግድ ብሎት በሚዲያዎች የኢትዮጵያን ረሃብ እያሰራጩ ነው ያሉት። በዓለም አቀፍ ደረጃ ብዙ የተለያዩ ድርጅቶች ለኢትዮጵያ እርዳታ ለመስጠት የተቻላቸውን እያደረጉ ነው ያሉት። እኛ የችግሩ ዋነኛ ባለጉዳዮች ሆነን ዝም የምንልበት ምክንያት የለንም። ዝም ብለን የምንተኛበት ቸል የምንልበትም ምክንያት የለንም ብዬ ነው የማስበው። እስኪ ዘላቂ መፍትሄውን አጠራ አድርገው እንደሩንና በዚህ እንጨርሳለን። እንግዲህ ምንድነው ይሄ ችግር? ኢትዮጵያ ውስጥም ዘርፈ ብዙ ችግር ነው ያለው። ይሄ ችግር አሁን እኛ እንደ ኢትዮጵያዊነት
እንወጥ የተቻለን እንወጣ ነው እንጂ ይሄንን ችግር እንቀርፋለን ብለንም አይደለም። የችግሩ ግዝፈት የኛን ኢትዮጵያውያንን ብቻ ሳይሆን የዓለምን መረባረብ የሚፈልግ ነው። በዘላቂነት ግን ምንድነው ሊሆን የሚችለው? ህዝባችን ባለበት ቦታ እንዴት ነው ሰርቶ መኖር የሚችለው? ሰርቶ ሊኖር የሚችልበት ሁኔታዎች መመቻቸት አለባቸው። ለምሳሌ የተፈጥሮ ችግር ሊኖር ይችላል። ያን የተፈጥሮ ችግር ግን ፎርካስት ማድረግ ይቻላል። ፎርካስት ሲደረግ ቅድመ ዝግጅት መደረግ ይችላል። ሰው ከቀየው ሳይፈናቀል እንዲህ የከፋ ችግር ላይ ሳይደርስ በጊዜው ነገሩን መቆጣጠር ይቻላል። ቀደም ብሎ ችግሩ ከመድረሱ በፊት ለዓለምም ይሄ ደርሳል ተብሎ ለዛ እርዳታ ሊሆን የሚችል ነገር መዘጋጀት አለበት። ይሄ እንግዲህ መቼም ባንድ ቀን ሌሊት አድገን ራሳችን በምግብ ችለን እርዳታ አንፈልግም አንልም። ራሳችን እስክንችል ድረስ እርዳታ ያስፈልጋል። ያንን እርዳታ ግን ቀድመን ነው መጠየቅ ያለብን ሁኔታው ሲከሰት ሳይሆን። ሌላው ህዝቡ ባለው ምናልባት የቆየ አሰራር ዘዴ ሊሆን ይችላል፣ ያኗኗር ዘዴ ሊሆን ይችላል። ያ ትምህርት ያስፈልገዋል እንግዲህ ህዝቡ ማለት ነው። ባዛው ባለበት ቦታ እንዴት ብሎ ነው ራሱን ማሳደግ የሚችለው? እንዴት ብሎ ነው ራሱን መቻል የሚችለው? ይሄ እንግዲህ የምሁራንንም ጥናትንም ምንም የሚጠይቅ ነው። እና ይሄ እንግዲህ ህዝቡ ችግሩን ሊቀርፍ የሚችለው ይሄ ነው። ግን አሁን አፍንጫችን ስር ያለውን ይሄንን ረሃብ እንዴት ነው የምንቀርፈው ስንል እኛ እንደ ኢትዮጵያዊነት እናዋጣለን። ይሄንን ደግሞ ዓለም እንዲተባበረ በያለንበት አካባቢ ሁሉ አካባቢያችን ማስተባበር ሁሉ ካሁን እኛ እንዳደረግነው ማለት ነው። እኛ ኖርዌጂያኖችን አስተባብረን ኖርዌጂያኖቹ በራሳቸው ሚዲያ አውጥተውት ኢትዮጵያ ውስጥ ረሃብ እንዳለ ችግር መረዳት እንዳለባቸው እንዳሳወቁት ሁሉ ማንም ኢትዮጵያዊ ባለበት ይህንን ነገር ሊሰራ ይገባዋል ብለን ነው የምናስበው። እና ወይዘሮ ዙፋን አማረ እንዳሉት የአገራችን ባህል አለ ተምሳሌያዊ አነጋገር 50 ሰው 50 ሎሚ ለአንድ ሰው ሸክሙ ነው ለ50 ሰው ግን ጌጡ ነው የሚባል ነገር አለና ያው የሀገራችን ጉዳይ ነው ሁላችንም ይመለከተናል። ሰባይነት ያለው ሰው ሁሉ የረሃብን ነገር ሊያውቀውና ሊያስብበት ይገባልና እንዳላችሁት እንግዲህ በስብሰባችሁም ላይ ተገኝተን ሌሎች ዘገባዎችን ለማዘጋጀት እንሞክራለን። ከዛ በተጨማሪ ደግሞ ከኢትዮጵያ ኮሚኒቲ በተጨማሪ የኢትዮ ኖርዌይ ራዲዮና ቴሌቪዥን ዝግጅት ክፍልም ለመላው ኢትዮጵያዊ አስተዋጽኦ እንዲያደርግ መልእክት ያስተላልፋል። በዚህ አጋጣሚ እርሶንም በጣም አመሰግናለሁ። እኔም እንግዲህ ለተደረገልኝ ቃለ መጠይቅ በጣም አመሰግናለሁ። እየሰራችሁት ያለውን ነገር ያው በሚዲያ ከታተላለሁ ጥሩ ስራ ነው። ይሄ እንግዲህ አንድ ኢትዮጵያዊ አገሩን አግልቶ ለማሳየት ትልቁ ነገር ሚዲያ ነው። ሚዲያ ሁሉን ይደርሳል። አንድ አባባል አለ፣ ጦር ከፈታው ወሬ ይፈታው ወይንም ከሺ ጦረኛ አንድ ጋዜጠኛ ይባላል። እና አንድ ጋዜጠኛ በሚዲያ ወይም አንድ አርቲክል ሲጻፍ ብዙ ሰዎች ያነቡታል፣ ብዙ ሰዎች ያዳምጡታል። እና አንድ ጋዜጠኛ ወይም አንድ ሚዲያ ሰውን ኮንቪንስ ለማድረግ ያለው ኃይል በጣም ትልቅ ነው። እና እናንተም እየሰራችሁት ያለው ነገር በጣም ትልቅ ነው። እና በዚህ አጋጣሚ እናንተንም ላመሰግን እወዳለሁ። ይሄም ነገር ደግሞ ግድ ብሏችሁ ከኛ ጋር ለመተባበርና አብራችሁ ለመስራትም ይሄንንም ደግሞ ሁኔታ ለሌላው ሰው እንዲደርስ ጉልበት ስለሆናችሁንም በጣም አመሰግናለሁ። በጣም አመሰግናለሁ። እና አስተንን ተመልካቾቻችን በዛሬው ዕለት ከኢትዮ ኖርዌይ ቴሌቪዥንና ሬዲዮ ዝግጅት ክፍል አንድ እንግዳ ቃለ መጠይቅ እናደርጋለን። እኚህ እንግዳችን የአዲስ የቃል ኪዳን ታቦት የፈውስ አገልግሎት ሊቀመንበር የሆኑት ወይዘሮ ሰዋሰው ዮሐንስ ናቸው። ከእሳቸው ጋር ቆይታ እናደርጋለን። መልካም ጊዜ። የአዲስ የቃል ኪዳን ታቦት የፈውስ አገልግሎት ሊቀመንበር ወይዘሮ ሰዋሰው ዮሐንስ፣ በቅድሚያ
ይህን እድል ስለሰጡን በኢትዮ ኖርዌይ ተመልካቾች ስም አመሰግናለሁ። በቅርቡ የኢትዮጵያ የእርቅና ርትዕ ፍትህ ምክር ቤት ተቋቁሟል። ይህ ምን ማለት ነው? ስራው ምንድን ነው? ይህን ለተመልካቾቻችን ሊያብራሩልን። በቅድሚያ የኢቴንኮ የኢትዮ ኖርዌይ ቴሌቪዥን እና ሬዲዮ በተደጋጋሚ ከአገልግሎታችን ጋር በመቆም ስላሳያችሁን ፍቅር፣ ትብብር እጅግ ልናመሰግናችሁ እንወዳለን። እና ዛሬ ደግሞ በዚህ ምክንያት ቃለ መጠይቅ ለማድረግ ስለጠይቃችሁን በጣም አመሰግናለሁ። ያው ቀደም ሲል እንደተናገርነው የአዲስ ቃል ኪዳን ታቦት አገልግሎት በእንግሊዝኛው ዘ አርክ ኦፍ ዘ ኒው ኮቨናንት ሂሊንግ ሚኒስትሪ የሚባለው ስራውን ከጀመረ አሁን ወደ አራተኛ ዓመቱ ነው። በኖርዌይ ነው የተመሰረተው። አላማው በትውልድ በቤተ እምነቶችና በዘሮች መሃል ያለውን ህመም ከጥላቻ፣ ከቅሬታ፣ ከቂም፣ ከበቀል ያለውን ነገር ፈውስ ለማምጣት ብሎ ራዕይ አድርጎ የተነሳ ነው እና ይህንን ፈውስ ለማምጣት አንዱ መንገድ በሰዎች መሃል፣ በቤተ እምነቶች መሃል፣ በዘሮች መሃል እርቅ መጀመር አለበት የሚል እምነት አለው። ሲጀመር አላማው ኢትዮጵያዊ ስራዎችን ለመስራት ሳይሆን በአለም አቀፍ ደረጃ የትኛውንም ዘር ለማገልገል ነው። እና በዛ መሰረት ያው አገልግሎታችን በሚቀጥሉት 3 አመታት በኖርዌይ፣ በኢትዮጵያና እስራኤል ውስጥ ባሉ ኢትዮጵያውያን አይሁዶችን ለመድረስ አላማ ስለነበረው ይሄንን ስራ ጀመርን። በኖርዌይ ውስጥ የተለያዩ ዘሮችን ወደ 14 የተለያየ ቋንቋ የሚናገሩ ከተለያየ ናሽናሊቲ የሚገኙ የቤተ እምነት ሰዎችን ለማቀራረብ ስንሰራ ነበር። ከዛ በኋላ ደግሞ በኢትዮጵያ ያለውን ሁኔታ እኔም እንደ ትውልድ ኢትዮጵያዊ አገሬ ስለሆነ ከአገሬ ጉዳይ ጋር ያለውን ችግርና የተለያዩ ፖለቲካ ሁኔታዎች ከተረዳው በኋላ በእርግጥ በምድራችን ላይ በትውልዳችን ውስጥ በቤተ እምነቶች ውስጥ በዘሮች መሃል ከፍተኛ መቃቃር፣ ከፍተኛ መቀያየም እንዳለ በመረዳት በዚህ ነገር ላይ ፈውስ መስራት፣ ፈውስ እንዴት ማምጣት አለብን፣ ለዚህ አንዱ እርቅ ማስጀመር አለብን በተለያዩ ግሩፖች ወይም ግለሰቦች መሃል ማለት ነው። እና በዚህ መሰረት ባለፈው አመት በዚህ በኖርዌይ ውስጥ የተለያዩ ድርጅቶችን ለማቀራረብ እና ተጠጋግቶ እንዲነጋገሩ ለማድረግ ሰርተን ነበር። ከዛ በኋላም ያው ላለፉት አንድ አመታት የተለያዩ የሃይማኖት ድርጅቶችን፣ የፖለቲካ ድርጅቶችን፣ የሰብአዊ መብት ድርጅቶችን፣ ጋዜጠኞችን፣ ምሁራንን በተለያየ መንገድ አገልግሎታችን ተገናኝቶ እባካችሁን በኢትዮጵያ ውስጥ ያለው ሁኔታ ፖለቲካ ብቻ የሚፈታው ጉዳይ አይደለም እና በትውልዱ መሃል በጣም መቀራረብ፣ መራራቅ ስለተፈጠረ ይህንን ለመፍታት እባካችሁ አንድ የእርቅ ካውንስል፣ አስታራቂ የሆነ ካውንስል ያስፈልጋል። የመንግስት ደጋፊዎችም የመንግስት ተቃዋሚዎችም የማይሰሩት ማለት ነው፣ ከዛ ውጭ በሆነ ኃይል መሰራት አለበት። እና ይህንን ሀሳብ ያው ስናራምድ ቆየ ለብዙ ጊዜ። በዚህ መሰረት ከአዲሲቷ ኢትዮጵያ የጋራ ንቅናቄ ሊቀመንበር ስራ አስኪያጅ ጋራ ከአቶ ባግሜቶ ጋር ብዙ ጊዜ በዚህ ጉዳይ ላይ ባለፉት አመትም በአውሮፓም በአሜሪካም ስንሰራ ነበርን። አሁንም ይህንን ሀሳብ ካካፈልን በኋላ ያው አሜሪካ ተሰባስበን ባለፈው ወር ከአውስትራሊያ፣ ከሰሜን አሜሪካ፣ ከደቡብ አሜሪካ፣ ከካናዳ እና ከአውሮፓን የነበርኩት ሆነን ተሰብስበን አዎ እርቅ ያስፈልጋል፣ ለዚህ ጉዳይ ባለቤት ያስፈልገዋል በሚል ይህንን የእርቅና ርትዕ ፍትህ ምክር ቤትን አቋቁመናል። እና ይሄ የተቋቋመው አካል ራሱን የቻለ ነው። የእኛም አገልግሎት ወይም የአዲሲቷ ኢትዮጵያ እንደዚህ የሚሰሩ ሳይሆን እኛ ነገሮችን ወደ ማምጣት አደረግን እንጂ አላማው ራሱን የቻለ አገልግሎት ነው የሚሆነው። እና በዛ መሰረት ያው ለሶስት ቀናት ሴሚናር ካደረግን በኋላ እሁድ ቀን ፌብርዋሪ 14 2016 በዲሲ ይህንን ነገር በሜሪላንድ ከተማ ፓብሊክ የህዝብ ስብሰባ አድርገን በይፋ አሳወቅን፣ አላማውንም አስረዳን። እና ገና ጅምሩ ገና አነስተኛ ሁኔታ ላይ ነው ያለው። ያው እንግዲህ ወደፊት በተከታታይ በሚቋቋመው ዌብሳይት ላይ አላማውና ሀሳቡ በግልጽ እየቀረበ ይሄዳል ማለት ነው። እሺ፣ በድጋሚ በጣም አመሰግናለሁ ወይዘሮ ሰዋሰው። የአዲስ የቃል ኪዳን ታቦት የፈውስ አገልግሎት መስራችና ስራ አስኪያጅ ይህን
ትልቅ ብሔራዊ አጀንዳ ማንሳታችሁ በጣም ትልቅ ነገር ነው። ኢትዮጵያ ትልቅ ሀገር ናት። ለኢትዮጵያ ብቻ ሳይሆን ለአፍሪካ መረጋጋት ለካል መረጋጋት ለዓለም ትልቅ አስተዋጽኦ አላት ሀገር ናት። እና ትልቅ አጀንዳ በመጀመራችሁ ለአንድ ስቴትመንት ስለሄዳችሁ አንድ ደረጃ ወደፊት ስለሄዳችሁ እንኳን ለዚህ አደረሳችሁ እንኳን አደረሰንም ብለው ኩሪያቶ ከዚህ በፊት ይሄን ነገር በተደጋጋሚ በጽሁፍም ሲያቀርቡ ነበር። ድርጅቶችም አንዳንድ ኮንፈረንሶች ሲያካሂዱ ነበር። እና አሁን ጥያቄ ምንድን ነው የመጀመሪያው? አሁን ምን ያህል ወካይ ሆኗል ይሄ ድርጅት? ወካይ ስል ሁሉም ፖለቲካ ድርጅቶች የሚያምኑበት ከመሰራፈቱ ጀምሮ የፖለቲካ ድርጅቶችን የሃይማኖትም አካባቢ ምንም ምን ያህል ወሳኝና ታማኝ ሁሉ ሊቀበሉት የሚችሉ ነው ብለናል። አዎ፣ እንግዲህ መጀመሪያ ነገር እኛ መንግስትም ሆነ የመንግስት ተቃዋሚ ድርጅቶች የችግሩ ማካል ናቸው ብለን ነው የምናስበው። ስለዚህ ተቀባይነት ለማግኘት ወደፊት የምትሰራቸው ስራዎች ናቸው እንጂ ሊገልጡ የሚችሉት ካሁኑ ገና እንዴት ነው አዲስ የተወለደ ልጅ እድገቱ ሲታይ ነው የዛ ልጅ ምንነት የሚታወቀው። ገና አዲስ የተወለደ ህፃን ስለዛ ህፃን ሰዎች እንዲቀበሉት ወይም እንዳይቀበሉት ለማድረግ ጊዜው ገና አዲስ ይመስለኛል፣ አጭር ጊዜ ይመስለኛል። ስለዚህ አላማችን በኢትዮጵያ ውስጥ ከፍተኛ ችግር አለ፣ የፖለቲካም የኢኮኖሚም የማህበራዊ ችግር አለ። እና ከዚህ የተነሳ በቅርቡ እንደምኛ ስብሰባ ላይ ከተገኙት አንዱ የጄኖሳይድ ዎች ሊቀመንበር ወይም ስራ አስኪያጅ የነበሩት ሰው በስብሰባው ተገኝተው ነበር። እና እሳቸው ምንድነው ያሉት? አሁን ባለፉት ጊዜ በሶማሊያ፣ በሩዋንዳ፣ በሌሎች ብቻ የህዝብ የእርስ በርስ ጦርነት ተነስቶባቸው ከፍተኛ የዘር እልቂት በተካሄደባቸው አገሮች ውስጥ ምልክት የሚሆኑ 10 ምልክቶችን አሉ የጠቀሷቸው፣ ዘረኝነት፣ ኮራፕሽን፣ እንደዚህ እንደዚህ ብለው የጠቀሷቸው ወደ 10 ምልክቶች አሉ። እና እነዛ 10 ምልክቶች ውስጥ 8ቱ ኢትዮጵያ ውስጥ ተካሂደዋል ነው የሚሉት። ተከስተዋል ኦሬዲ ተከስተዋል። እና አሁን ያለው ሁኔታ በጣም አደገኛ ሁኔታ ስለሆነ አንድ ነገር የማይሰራ ከሆነ በተለይ ይሄ የእርቅ እንቅስቃሴን የሚያስጀምር አካል ባስቸኳይ የማይመጣ ከሆነ ነገሮች እየተባባሱ ሊሄዱ ይችላሉ። በርካታ ጎሳዎች፣ በርካታ ሃይማኖት፣ በርካታ ፖለቲካ አመለካከት ያላቸው ግሩፖች ባሉበት ሀገር ውስጥ ይሄን ነገር አፋጥኖ የሚያስጀምር ስራ አለመጀመሩ አደጋውን ሊያባብሰው ይችላል የሚል ስጋታቸውን ገልጸውልናል። እና እንደውም ሲናገሩ በዚህ ሰዓት እናንተ እንደዚህ መነሳታችሁ በጣም መበረታታት አለበት። እና እኛ ምንድነው አሁን የፖለቲካ ድርጅቶችም ብዙ ጊዜ እኛ ሀገራችን እኮ ሰላም እንዲመጣ እንፈልጋለን፣ መወያየት እንፈልጋለን ከመንግስት ጋር። መንግስት ግን ሊያወያየንም ሊያቀራርበንም የዲሞክራሲ መብቱን ሊሰጠን አልቻለም የሚለው የሚናገሩት። መንግስት ደግሞ በራሱ የለም እኔ የሚያስቸግሩት ተቃዋሚዎች ናቸው አሸባሪዎች ነው ብሎ ሁሉንም ይከሳል ማለት ነው። በሀገራችን ላይ ያለው ነገር ግን ግፉ እየበዛ ህዝብ እየተሰደደ እያለቀ በረሃብ እያለቀ 40 አመት ሙሉ የኢትዮጵያ እናቶች ልጆቻቸውን ሲገብሩ የኖሩባት ምድር ናት። ብዙ ትውልድ አልቋል። እኔ አንድም እንደ እናትም እንደ ትውልድ እናትም ነው መጮህ እንደ አገልግሎት ብቻ ሳይሆን ማለት ነው። እና የኢትዮጵያ እናቶች ብዙ ትውልድ ገብረዋል በተለይ በፖለቲካው ምክንያት። ስለዚህ ይሄ ነገር መቆም አለበት። ለመቆም መንግስትንም ተቃዋሚንም ከሁለቱ ውጪ የሆነ አካል እንትን ማድረግ አለበት። እና እኛ የመጀመሪያ ስራችን መንግስትና ተቃዋሚን የማስታረቅ አይደለም። በህዝባችን መሃል በዘር በፖለቲካ በአመለካከት ምክንያት ከፍተኛ መራራቅ ተፈጥሯል። ሰው ወገኑን የተዛ ቤተሰቡን የማያምንበት የሚጠራጠርበት እርስ በርስ እየተፈራራ የሚሄድበት መጥፎ ሁኔታ ለህዝባችን ደርሷል። ስለዚህ ህዝባችን መጀመሪያ መቀራረብ አለበት እርስ በርሱ የሚል አላማ አለን። የሚያቀራርበን ፖለቲካዊ ወይም ሃይማኖታዊ አመለካከት ሳይሆን ከዛች ምድር እንደመጣገ ትውልድ ለምድሪቷ ሰላምና እርቅን ለማምጣት እንደሚፈልግ ትውልድ ህዝብን ለዚህ ነገር ማነሳሳት አለብን። ይሄ ሲሆን እንደ ስማችን የእርቅ የርትህና የፍትህ ምክር ቤት ነው የሚለው። ስለዚህ እርቅ ሲደረግ ዝም ብላችሁ ታረቁ ታረቁ ብቻ ሳይሆን ፍትህንም የሚያመጣ እርቅ መፈጠር መቻል አለበት።
የተበደሩ ሊካሱ በሚችሉበት ምክንያት ማለት ነው። ስለዚህ ከዚህ የተነሳ ይሄንን ብቻችንን ምን ሰራው አይደለም ብዙ የተወከሉ ድርጅቶች ወይም ግለሰቦች ምንልበት ደረጃ ላይ አይደረን አይደለንም ግን በጣም ብዙ ባለሙያዎች እንፈልጋለን በዚህ ስራ ላይ የሚያግዙን ማለት ነው። ይሄንን ኦፊሻሊ ያሳውቀናል የህግ ባለሙያዎች በሀገር ጉዳይ ላይ ማንኛውንም ነገር ምክር ሊሰጡ የሚችሉ እንዴት ነው የርቅን ስራ በአንድ ሀገር ላይ እንዴት መሰራት አለበት የሚባል ድርጅቶች አነጋግረናል። ለኛ ለስራችን ሁኔታዎች እንዴት ነው አመራርም ሜንቶር የሚሆኑን ማለት ነው እና በዛ ነገር ላይ እየሰራ ነው። ስለዚህ ሁሉን ወክሏል ይሄን ሁሉ አድርጓል ለማለት አንችልም ግን የተለያየ ብሔረሰብና የተለያየ እምነት ተከታዮች በካውንስል ውስጥ ተካተዋል። በጣም ጥሩ። እዚህ እሺ ተካተ እሺ ትንሽ እኔ አሁን ሳስበው በጣም ጥሩ ነገር ነው። በጣም የተለየ ነገር የተለየ ሐሳብ ያዘ ድርጅት ነው። ግን ኢትዮጵያ ውስጥ እውነት ሊሆን ይችላል? ምክንያቱም አሁን ለምሳሌ በገዢ ፓርቲና በተቃዋሚው መካከል ያለው ነገር ሊያስማማም ይችላል አይደለም? ምክንያቱም ገዢ ፓርቲ እያደረገ ያለው ነገር ህዝብን እየገፋ ነው። እውነትን እያየ እውነትን እየገፋ ነው። ስለዚህ ያ እንዴት ራሱን አሳምኖ ወደ እርቅ ሊመጣ ይችላል? እና በእኔ አይምሮ ሳስበው ትንሽ ከበደኝ። ምክንያቱም እንዳሉት ነው ብዙ ስራ ብዙ መሰራት ያለበት ነገር ነው ጊዜ የሚወስድ ነገር ነው። ግን ይሄን ጊዜ የሚወስድን ነገር እዚህ ጋር ከመነሻ ስንነሳ የሚወስደውን ጊዜ ምናቀው እና ከመነሻ ከሆነ ደግሞ እንዳሉት የብሔር አለ የሃይማኖት ጥያቄ አለ የብሔሮች ጥያቄ አለ። ያ ጥያቄ ሳይሆን መጀመሪያ ያለው ስርዓቱ እየፈረሰ ህዝብ ግፍ እየተዋለበት ያለው በገዥውና በተቃዋሚው መሃል ነው። እና ያ እንዴት ብሎ ሊስማማ ይችላል? እና ትንሽ እኔ ከበደ። አዎ አሁን ቀደም ብዬ እንደነገርኩት መጀመሪያ በኢትዮጵያ ውስጥ መከራ ችግር ግፍ በደል ባይኖር ኖሮ ሰው ከሀገሩ ተሰዶ ተቀይሞ አገሪቱን ለቆ እዛም በእስር ቤት እየማቀቀ ባልኖረ ነበረ። ለዚህ ሁሉ መነሻው በስርዓቱ ውስጥ ያለው መበላሸት ነው። ከዚህ የተነሳ ብዙዎች በሀገር ውስጥ ነገሮችን ለማስተካከል ሲታገሉ ቆዩ። ብዙዎች ህገ መንግስቱ ላይ የመናገር የመሰብሰብ የመደራጀት መብት አላቸው ተብሎ ይሄን ሁሉ ህዝቡ ተገፎ አይደራጅም አይናገርም አይጽፍም ከጻፈ ከተናገረ እስር ቤት ይገባል ከምድሪቱ አይሰደዳል ይሞታል ምን ይላል። ይሄ ሁሉ ነገር እየሆነ አሁን እኛ ተቃዋሚና መንግስትን አይደለም እኛ ሁሉ ለማቀራረብ ጥረታችን ከዚህ የተነሳ በህዝባችን ማል ይሄ መርዝ እንደገና የሀገሪቱ ችግር መርዝ የፖለቲካው መርዝ በሃይማኖት ምክንያት የመጣው መርዝ እንደዚህ የሚያደርገው መርዝ ህዝባችንን እጅግ በጣም እንዲራራቅ አድርጎታል። እና መጀመሪያኛ ህዝባችንን ነው ማቀራረብን የምንፈልገው። ምክንያቱም ፓወር ኦፍ ባላንስ የሚሉት ነገር አለ። አሁን መንግስት ጉልበተኛ ሆኖ ተቀምጧል። ተቃዋሚ ደግሞ የተለያዩ ተቃዋሚ ድርጅቶች አሉ። እነሱ እርስ በርሳቸው የመቀራረብ ሁኔታ አልተፈጠረም። እና ይሄንን ሁሉ ለማድረግ አንደኛ ተቃዋሚ ድርጅቶች በእውነት ለኢትዮጵያ ህዝብ መልካም ነገር ለማምጣት የሚታገሉት በሙሉ በፖለቲካ አቋማቸው ሳይሆን የጋራ የሚታገሉለት አላማ ስላላቸው ብቻ መቀራረብ አለባቸው። ሁለተኛ ነገር በህዝቡ መሃል አሁንም እኛ መጀመሪያ ላይ መስራት የምንችለው የምንፈልገው በህዝቡ ነው። ሁለተኛ ይሄ የኢትዮጵያ ውስጥ በደል ተሰራ ለሚለው ነገር ግማሾች በሰላማዊ መንገድ እንታገላለን ብለው የሚሰሩ አሉ። ሌሎች ደግሞ የለም የሰላማዊ መንገድ ሞክረን አልተሳካልንም በትጥቅ ትግል እናደርጋለን ብለው ያሉ ግሩፖች አሉ። ሁለቱም ስራቸው ነው ይሰሩ። ምክንያቱም እኛ እነሱን ለማስቆም አይደለም የኛ ስራ። እነሱ ባመቻቸው መንገድ ይሄን ስርዓት ለመጣል ያመቻናል የሚሉትን መንገድ ሁሉ መቀጠል ይችላሉ። እኛ ግን ያለን አማራጭ ህዝባችንን ለማቀራረብ እኛ ምናልባት ለሁሉም አጋዥ የሚሆን ስራ የምንሰራ ይመስለኛል። ለሁሉም ብናሳጥርለት የታጋዩንም ነገር የሁሉንም ነገር ለማሳጠር የህዝባችን አንድ መሆን ዋና ፈላጊ ነው። አሁን አንድ የሚያደርገን ነገር ከዛሽ ምድር እንደመጣ ህዝብ በተለይ አሁን ዲያስፖራ በሀገሪቱ ላይ መጥፎም ጥሩም ተጽዕኖ ለማድረግ ብዙ አቅም አለን። እስካሁን ድረስ ኢትዮጵያ ውስጥ የፈነዱት
ፖለቲካዎችም የፖለቲካ ድርጅቶች ብዙዎቹ ውጪ እየተቋቋሙ የመጡ ናቸው እና የዛ ነው ያለው ደግሞ በውጪ ያለን በዲያስፖራ ያለን መጀመሪያ ስራችንን መስራት እንፈልገው ዲያስፖራ ነው አገር ቤት አይደለም ምክንያቱም መጀመሪያ ውጪ ያለውን ህዝብ ማቀራረብ እንፈልጋለን እርስ በርስ በማነጋገር ማለት ነው እና ውጪ ያለው ህዝባችን ወደንም ጠላንም ከሀገርም እንራቅ እንጂ የህዝባችን ደስታ መከራ ማፌክት ያደርጋል እኛን ይጎዳናል ደስታውም ያስተሰተናል ስለዚህ ከዛ ሀገር እንደወጣ ህዝብ ከዛ ሀገር እንደወጣ ትውልድ በሀገራችን መከራ ላይ መፍትሄ ለማምጣት ውጪ ያለነው ሰዎች መቀራረብ አለብን የሚል ነገር አለ እና የመጀመሪያ ስቴጃችን መስራት የምንፈልገው ውጪ ያለውን ህዝብ በማቀራረብ ላይ ነው እሺ በጣም ጥሩ እዚህ በመኖርበት በኖርዌይ ሀገር አንድ የተደረገ ነገር አለ። በተለይ የአፍሪካ ችግር ከመፍታት አቋያ ቱኒዚያ ጥሩ ምሳሌ ለአፍሪካ ቢሆን የአረቡ አብዮት የሚባለውን ወደ ጥቅም በውይይት አሁን እናንተ በሄዳችሁበት መንገድ ሄደው የኖብል የሰላም ሽልማት 2015 አሸናፊ ሆኗል እና ይህም የቱኒዚያ ሜተድ እየተባለ እንደ ሳይንስ ወጥቷል አሁን የሀገሪቷ ሳይንስ ነው አሁን ሜተድ ነው ዲስካቨሪ የተደረገ ሌላም ደግሞ እንዲሁ ከአፍሪካ ሳንወጣ ጋና ስናይ የጋናን ህገ መንግስት ዲያስፖራ ነው ጽፎ የሰጠው ለሀገሪቱ ምክንያቱም አዛ ለመወያየትም ለመጻፍ አስቸጋሪ ስለሆነ ዲያስፖራው እንደ ፓርላማ ሆኖ ማለት ነው ነጻ ስለሆነ ትልቁ ሚና ተጫውቶ ህገ መንግስት ድረስ ጽፎ ሰጥቶ ሄደ እና ከነኚህ ከሁለቱ ሀገሮች ከቱኒዚያ ሜተድ እና ከጋና የኢትዮጵያ የእርቅና ፍትህ ርትህ ምክር ቤት ምን መማር ይችላል ለመማርስ ዝግጁ ነው ወይ ልምዱ ለመካፈል አዎ ምናልባት እንግዲህ የቱኒዚያም አብዮትም ያስነሱ ግሩፖች ነበሩ የተለያየ ነገር አሁን እኛ ፖለቲካዊ ስራ ለመስራት አይደለም አላማችን ወይም የትኛውንም ፖለቲካ ጉዳይ ለማስፈጸም ወይም አብዮት ለማስነሳት አይደለም አላማችን ስንነሳ እና ምናልባት እነዚህን አካሎች ያደረጉትን ነገር እኔ በግሌ ጠለቅ ያለ እውቀት ስለሌለኝ ጊዜ ይፈልጋለሁ ይሄን ለማንበብ ሁለተኛ ግን አሁንም ይሄ ምክር ቤቱ ያሰበው ምንድነው ከዚህ በፊት የርቅን አጀንዳ ያነሱ የተለያዩ አካሎች አሉ በየስፍራው ማለት ነው እና ምናልባት ከነሱ ጋር ሁሉ በመገናኘት የትኛውን መንገድ ብንጠቀም ይሻላል እንዴት ብናረግ ይሻላል የሚለውን ነገር ላይ ለመድረስ ገና ብዙ እንሰራው ቀጣይነት ስራዎች አሉ የህግ ባለሙያዎች አስፈልጉናል የተለያዩ ባለሙያዎች እኛ መጀመሪያ ባለሙያዎችን በማሰባሰብ ላይ ነው ይሄን ነገር እናደርገው ምክንያቱም እኛ ይሄን ነገር ለመጀመር ኢኒሼቲቭን ጀማሩን ለመውሰድ መነሳሳቱ ይምጣብን እንጂ ሁሉን እናውቃለን ማለት አይደለም ስለዚህ የባለሙያዎች እገዛና ድጋፍ ያስፈልገናል ስለዚህ አዛጋ ከመድረሳችን በፊት መጀመሪያ የድርጅቱን መዋቅራዊ ስራዎች ላይ ነው አሁን በጣም እየተኮርን ያለ ነው የድርጅቱን ዌብሳይት በመክፈት መረጃ ለማግኘት እንዴት አድርገን ነው ከህዝብ ጋር መገናኘት ያለብን በህዝባዊ ስብሰባ ነው ወይ በሚዲያ ነው ወይ እነዚህ ነገሮች አሁን የመጀመሪያ ስራዎች ላይ ነን ያለ ነው ገና ለጋ ስራ ላይ ማለት ነው ስለዚህ ወደፊትም እንደዚሁ ያው ባለን ቅርበት የሚኖሩትን እድገት አሳውቃለሁ ከማለት ውጪ አሁን ብዙ የተሰራ ነገር ስለሌለ ገና እንግዲህ ሁለት ሳምንት አንድ ወር ሊሆን ነው ዛሬ እንደውም አንድ ወራችን ማለት ነው ከተቋቋመ እና ያው ያለነው የተለያየ ሀገር ነው የተለያየ ክፍለ ዓለም ነው ኢቭን የካውንስል አባላት ያለነው በየጊዜው የቴሌፎን ኮንፈረንስ በየሳምንቱ እናደርጋለን ብዙ ነገሮች ወጥነናል እና አሁን ከጅምሩ እንዲህ ነው ማለቱ ትንሽ ጊዜ ስለሚሆን ነገሮች እየተሰሩ እንዳለቁ ባሳውቅ ደስ ይለኛል። አንድ የመጨረሻ ጥያቄ በእኔ በኩል እንዳልኩት ይሄ በጣም ትልቅ ለብዙ ህዝብ የሚጠቅም ለኢትዮጵያ ትልቅ እንትን ነው መጀመሩ ትልቅ ነገር ነው ቁልፉ ደግሞ ተግባር ነው ወደ ተግባር መተርጎም እና ፍጥነት ማስፈልጋት ነው ከጊዜ ጋር ሳይዘገይ ማለት ኢትዮጵያ ውስጥ ያለው እና ይሄ በጊዜ በፍጥነት ለመተግበር ብዙ ድርጅቶች ይቋቋማሉ ይቋቋሙና እንደው ያን ያን ሳይሰሩ ዝም ብለው ረጅም ጊዜ ይወስዳሉ እናንተ ግን ካለው የችግሩ አንገብጋቢነት አኳያ በፍጥነት በተገቢው ጊዜ ለመተግበር ምን ያህል ዝግጁ ነው አሁን አንደኛ የጀመርነው ለቤተ እምነት መሪዎች ብዙዎቹን ኮንታክት አድርገናል ለነሱም ደብዳቤ እየተጻፈላቸው ነው በተለይ
በክርስትናም ሆነ በእስልምና እምነት ወይ ባይሁድም እምነት ትልቁን ስነ ምግባር የሚያስተምሩ እነዚህ የሃይማኖት ተቋሞች ናቸው እና ማስታረቅንም የሚሰብኩ ማለት ነው። ስለዚህ በእርግጥ እውነታችሁን ነው ወይ ይሄንን እንደሰራችሁ የሃይማኖት ድርጅቶችና ተቋማት በዚህ ሰዓት ትውልዳችንን ለማቀራረብ ትልቅ ሚና ሊጫወቱ ይገባል እና ለነሱ የመጀመሪያ ጥሪ አድርገናል። አሁንም እንቀጥላለን ማለት ነው። መጀመሪያ መስራት የምንፈልገው ከሃይማኖት ተቋማት ጋር ነው። ህዝቡን በማቀራረብ ስራ ላይ ትልቅ ሚና ሊጫወቱ ስለሚችሉ ማለት ነው። እንዳልኩት እኔ አሁን ከኖርዌይ በመምጣቴ እጅግ በጣም ደስ ይለኛል። ማለት ኖርዌይ ውስጥ የማያቸው የፖለቲካ ድርጅቶችም የሃይማኖት ድርጅቶችም ሲቪክ ማህበራትም እጅግ ተያይዘው ተቀራርበው ተፈቃቅረው የሚሰሩባት ምድር ውስጥ በመሆኔ በጣም ነው ደስ የሚለኝ ኢትዮጵያዊውን በተመለከተ ማለት ነው። እና ሁሉም እንደዚሁ በየአካባቢው የሚሰራውን ስራ ሲያደርግ ሁላችንም እስካሁን እንደምንደጋገፈው በዚህም ስራ ላይ ብዙ ሰው በድጋፍ እንዲቆምልን እንፈልጋለን። ግማሹ ማን ተጣላና ማን አስታርቃት የሚል የመንግስት ደጋፊዎች አዝማሚያ ወሬ ይሰማል። ከአንዳንዱ ጋር ትግሉን የሚያቀዘቅዝ ነው ውሃ መከለስ ነው የሚል አዝማሚያ ይሰማል። እኛ አሁንም ሁሉም ስራቸውን ይስሩ፣ እኛም ደግሞ ስራችንን እንስራና ሁላችን በጋራ ተያይዘን ለሀገር የሚበጅ ነገር እናምጣ ወደሚለው ሩጫችንና በኖርዌይ የሚያሉ ወገኖቻችን በዚህ ነገር በጣም እንደሚተባበሩን ተስፋ እናደርጋለን። የቴንኮም ትልቅ ሚና እንደሚጫወት ተስፋ እናደርጋለን ብዬ ገምታለሁ። እንግዲህ በጣም በጣም ደስ የሚል ልክ እኔ አሁን እርስዎ እየተናገሩ እያለ እንደ ህልም ነው ማስበው። ማለት የሀገራችን ሰላም ሁሉም የሚፈልገው ነው። የሀገራችን ብቻ ሳይሆን የአህጉራችን፣ የአፍሪካ፣ የዓለም ሰላም ሲኖር ነው ሁሉ ነገር የሚኖረው እና የሆነ በጣም ትልቅ ነገር ማንም አስቦ ያላወጣው ትልቅ ነገር በእኛ በኢትዮጵያውያን ልጆች እንደዚህ በመመስረቱ በእውነቱ እኔ በጣም ኮርቼባችኋለሁ። እግዚአብሔር ደግሞ ያሰባችሁትን እንዲያከናውንላችሁ ምኞቴ ነው። እንዲያከናውነውና እንዳይሆን ምኞቴ ነው እና በጣም ደስ ይላል። በተረፈ ለተመልካቾቻችን ኖርዌይ ላሉ እና በተለያዩ ዓለማት ሆነው የእናንተን ስራ ለሚሰሩ የእናንተን ፈለግ በመከተል አኳያ ለሌላው ህዝብ የሚያስተላልፉት መልእክት ካለ ጊዜውን እንሰጥታለን። እሺ፣ አመሰግናለሁ። መጀመሪያ በኖርዌይ ላሉ ወንድሞች እህቶች፣ በተለይም ሀገራችሁን ለምትወዱ በሀገራችሁ ጉዳይ ብዙ ከፍተኛ ዋጋ እየከፈላችሁ ጉልበታችሁን፣ ጊዜያችሁን፣ እውቀታችሁን፣ ገንዘባችሁን ሁሉ በመክፈል በምድራችን መልካም ነገር እንዲመጣ፣ ዲሞክራሲ እንዲመጣ፣ ሰላም እንዲመጣ ጥረት ለምታደርጉ ወገኖች ሁሉ እጅግ በጣም ላመሰግናችሁ ወዳለሁ። እስካሁንም ከጎናችሁ እንደነበር ከጎናችሁ ሆናለሁ በግሌ ማለት ነው። ሁለተኛ ኖርዌይም ላሉ በተለያዩ አገራትም በስደተኝነት ላላችሁ ወገኖቻችን በስደት ምድር